ሰላም ጤና ይስጥልኝ እንኳን ደህና በድጋሚ መጣችሁ ወደ ቻናሌ አዲስ ሎናችሁ ዮርዳኖስ ባላለሁኝ በዚህ ቻናል ማክሰኞ የወርክአውት ቪዲዮ ሐሙስ ደግሞ የስትሬቺንግ እና ሞቢሊቲ ቪዲዮ ነው ከናንተ ጋር ማካፈለው በዛሬው ቪዲዮአችን የምንሰራው የ10 ደቂቃ የእጅ እና የሾልደር ወርክአውት ነው በአጠቃላይ 14 ኤክሰርሳይዝ ይኖረናል እያንዳንዱን ኤክሰርሳይዝ የምንሰራው 30 ሰከንድ ነው መሃል ላይ የ10 ሰከንድ ረፍት ይኖረናል በዛ ረፍት ሰዓት ቀጣዩን ኤክሰርሳይዝ እዚህ ጋር በባክስ ለማስቀምጥላችሁ በረፍት ሰዓት እዚህ ጋር ማየት እንዳትረሱ ኦልራይት ያለምንም ተጨማሪ ማብራሪያ ዝግጁ ከሆናችሁ ወደ ወርክአውት የመጀመሪያ ሰውነት ማሟሟቂያችን የሚሆነው ሾልደር ሮል ነው ወይም በሾልደራችን ሰርክል ለምንሰራው 15 ሰከንድ በአንድ ሳይድ እንሰራለን 15 ሰከንድ ደግሞ በኦፖዚት ሳይድ ወይም ባልሰራንበት ሳይድ እንሰራለን Alright, ባልሰራንበት ሳይድ Alright, እረፍት ሁለተኛው ኤክሰርሳይዛችን እንደሚሆነው shoulder shrugs ነው so እዛው ባላችሁበት ከትከሻችሁ ወደ ውስጥ ወደ ውጭ መግባት ማለት ነው Alright. የመጀመሪያ ኤክሰርሳይዛችን የሚሆነው ኢንችወርም ነው Alright, ቀጣይ ደግሞ የምንሰራው lateral plank ነው lateral plank ሞዲፋይድ ለማድረግ ጉልበታችንን መሬት ላይ ማሳረፍ እንችላለን ራሳችንን ብዙ ቻሌንጅ ማድረግ የምንፈልግ ሰዎች ደግሞ ጉልበታችንን ከመሬት ላይ ማንሳትና ወደ ጎን መውጣት እንችላለን Alright, እረፍት ቀጣይ ደግሞ የምንሰራው ሞዲፋይድ ፑሽ አፕ ነው ይሄንንም ራሳችንን ቻሌንጅ ማድረግ የምንፈልግ ሰዎች እግራችንን ኤክስቴንድ ማድረግ እንችላለን እረፍት Alright ቀጣይ ደግሞ የምንሰራው plank walk in and out ነው በፕላንክ ፖዚሽን ነውና Alright, good job. እረፍት ቀጣይ ደግሞ የምንሰራው crab crawl ወይም walk ነው
alright rest ቀጣይ ደግሞ የምንሰራው ኤክሰርሳይዝ ሱፐርማን ነው በሆዳችን እንተኛለን Alright, good job. ቀጣይ ኤክሰርሳይዛችን ደግሞ የሚሆነው arm crossover ነው 15 ሰከንድ በአንድ ሳይድ እንሰራና 15 ሰከንድ ደግሞ ስዊች እናደርጋለን Alright, ከታች የነበረውን እጅ ከላይ ስዊች Alright, ቀጣይ ደግሞ የምንሰራው ሮሊንግ ሳይድ ፕላንክ ነው ሁለቱንም እጃችንን ፊት ለፊቱን እንደዚህ እናደርገዋለን ከዛ ወደ አንድ ሳይድ ሮል አውት ይሄ ለሚያቀተን ሰዎች ደግሞ ጉልበታችንን መሬት ላይ ማሳረፍ እንችላለን ይሄ መጠቀም እንችላለን እረፍት ቀጣይ ደግሞ የምንሰራው ሳይድ አርም ዋን አርም ሳይድ ፑሽ አፕ ነው በአንድ እጃችን ፑሽ አድርገን ለመነሳት ነው የምንሞክረው ይሄም በአንድ እጃችን ብቻ ለመነሳት የሚያቅተን ሰዎች ደግሞ ተቃራኒውን እጃችንን ፑሽ ለማድረግ ራሳችንን መጠቀም እንችላለን Alright, በሰራንበት ሳይድ እንሰራለን Alright, great job. ቀጣዩ ወደ ሰውነት ማገዝገዣችን ነው የምንገባው የመጀመሪያው elbow stretch ነው ረፍት ከዛ ባልሰራንበት ሳይድ እንሰራለን Alright, ረፍት ቀጣይ ደግሞ የምንሰራው ኢግል አርም ነው ኢግል አርም የምንሰራው ሁለት እጃችንን ስትሬት ወደፊት እናደርግና እናጠላልፈዋለን ከዛ በተቻላችሁ አቅም እጃችሁን ወደ ላይ ለማድረግ ሞክሩ ጀርባችሁ ወይም ደግሞ ትከሻችሁ ስትሬች ሲያደርግ ይሰማችኋል
when I get so hard to love, and I get so restless in my modern ways. That's why I'm so hard to love. I just seem to bring it down. Alright, አሁን ደግሞ ባልሰራንበት ሳይድ እንሰራለን። ከላይ የነበረውን እጃችን ከታች ከታች የነበረውን ከላይ አድርገን እናጠላልፋለን። እጃችሁን ወደ ላይ ከፍ ለማድረግ ሞክሩ። Alright guys, great job. የዛሬ ወርክአውት ይሄን ይመስል ነበር። I hope ተመችቷችኋል ብዬ ተስፋ አደርጋለሁኝ። አስተያየታችሁን፣ ሐሳባችሁን፣ ፊድባካችሁን ኮሜንት ሴክሽን ላይ ጻፉልኝ። አዲስ ከሆናችሁና ደግሞ ሰብስክራይብ ካላደረጋችሁ ሞር ወርክአውት ቪዲዮዎች ማየት የምትፈልጉ ከሆነ ከኔ ጋር ወርክአውት ማድረግ የምትፈልጉ ከሆነ ቻናሉ ላይ ሰብስክራይብ ማድረግ እንዳትረሱ። በተረፈው በሚቀጥለው ቪዲዮ እስካገኛችሁ ድረስ በያላችሁበት ሰላም ቆዩልኝ። ቻው